የአርባ ምንጭ ነዋሪ የሆነው ይህ የምትመለከቱት ወጣት በአንድ ወቅት ከጀመረው የአእምሮ ህመም የተነሳ ለረጅም ዓመታት ሲሰቃይ ነበር። ከዚህም ህመም የተነሳ ቤተሰቡን ጨምሮ የአካባቢውን ሰዎች ለመደብደብ ያባረራቸው ነበር። ከዚያም በላይ ይጮሃል፣ ይለፈልፋል። ሙሉ ለሙሉ የሚያደርገውን አያውቅም ነበር። ቤተሰቡን ጨምሮ የአካባቢው ነዋሪ በሙሉ መፍትሄ ብሎ ያሰበው እጅና እግሩን በገመድ ማሰር ብቻ ነበር። እሱንም ጉልበት ያለው ጠንከር ያለ ሰው ካልሆነ በስተቀር በቀላሉ እንደማይታሰርላቸው ይናገራሉ። ከዚች ከምትመለከቷት ባለቤቱና በዲላ ከተማ ከሚኖረው ከታላቁ ወንድሙ በስተቀር ያየው ሁሉ ሰው ተስፋ ቆርጦ ይህማ ይሞታል ብለው ደምድመዋል። አብራው በብዙ የምትቸገረውና የምትደክመው ባለቤቱ ግን በእግዚአብሔር ፊት ያለህኝ አንተ ነህ፣ እኔ አንተን የማውቀው የመዳኑ ቀን እስከሚደርስ ነፍሱን ጠብቅ እያለች ከአምላኳ ጋር በመወራረድ ሁል ጊዜ በለቅሶ ታነባ ነበር። የዲላ ከተማ ነዋሪ የሆነው ታላቅ ወንድሙ በከተማዋ ላይ የተዘጋጀ ትልቅ ክሩሴድ እንዳለ ነግሯት እንድትመጣ ያበረታታታል። እሱም በግሎሪ ኦፍ ጋድ ቲቪ ላይ የተለያዩ ፈውሶችንና ታምራቶችን ሲያይ በእምነት እርግጠኛ ሆኖ እንደሚፈወስ አምኖ እንዲመጡ አደረጋቸው። ከአርባ ምንጭ ሲያመጡት እጅና እግሩን አስረው እንደ ሕፃን ልጅ ተሸክመውት ነበር። ክሩሴዱ ወደ ተዘጋጀበትም ስታዲየም እንዲታሰር ከተደረገ በኋላ ታላቅ ወንድሙና ባለቤቱ ጋር ማልደው ይዘውት መጡ። የእግዚአብሔር ሰው ነቢይ ዘካርያስ በጸሎት ሰዓት ላይ የእግዚአብሔር ክብር በኃይል እየተንቀሳቀሰ በርካታ ሰዎችን እየፈወሰ ታላላቅ ታምራቶችን እያደረገ በነበረበት ሰዓት ድንገት እጆቹና እግሮቹ እንደ ታሰሩ ማልቀስ ጀመረ። በሁኔታው ግራ የተጋቡት ታላቅ ወንድሙና ባለቤቱ አትኩረው ሲመለከቱት ሙሉ ለሙሉ ተለውጦ ምን ሆኜ ነው? እንዴት መጣው? ምን ሆኛለሁ? አሁን ገና ነው ራሴን አወቅኩት። ሰላም ሆንኩኝ። ምንም የሚያስጨንቀኝ ነገር የለም እያለ ያለቀስ ነበር። ባለቤቱም ስለ ፈውሱ ስትናገር ድንገት ሳናስበው ነበር የእግዚአብሔር ክብር ያገኘው። አሁን እንደ ቀድሞ አይማታም፣ አይጮህም፣ በራሱ ጊዜ ይተኛል፣ ጤናማ ንግግር ይናገራል። በፊት ከታሰረበት በእጁ ላይ ካለው ቁስል ውጪ ሙሉ በሙሉ ጤነኛ ሆኗል ትላለች። ክብር ለእግዚአብሔር ይሁን። እንደዚህ በደስታ በሕዝብ ፊት ተንበርክከው ጌታን ሲያመሰግኑት እንደማየት ምን የሚያስደስት ነገር አለ? እኛም ጌታ ለነሱ ባደረገው ነገር እጅግ ተደስተን ስሙን አብዝተን አብዝተን አከበርን፣ ከፍ አደረግን። ክብር ለእግዚአብሔር ይሁን። ያ የመጣ ነው ከአማሮ ነው። ከአማሮ በጣም እህል ልጅ በጣም ታስረው አብዶ ነበር። ሰው ይሞታል ሁሉ ያለ ነበር። እኔም እግዚአብሔር አይሞትም፣ ለአንተ እግዚአብሔር እኔ አንተን አለቅም፣ እኔ አንተን ነው ማውቀው፣ ወደ እሱ የሚድንበት እስከሚደርስ እግዚአብሔር ነፍሱን ጠብቅ ያልኩ እየጸለኩ እያለቀስኩ እግዚአብሔር ኮንፈረንስ አለ፣ እሱ ወንድም እዚህ ሀገር አለ፣ ኑ ወደዚህ ኮንፈረንስ አለ፣ ዲላ ስታዶም ላይ ወደዚህ ኑ፣ ይድናል፣ ይፈውሳል አለ። እሺ ብለን በደስታ በጣም ብዙ ሀገር እያቋረጥን ከኮንሶ ከኬትኬት እያለን መተን ወደዚህ መጣን። ወደዚህ ስንገባ በቃ እያለቀሰ የእሱ ወንድሙን እሱ ጋር የሆነው እያለቀሰ ለምን ታለቅሳላችሁ ሲል እሱ ለምን እንደሚያለቅስ ቆይ ችግር የለም ልቡ እየመጣ ነው አለ። እሺ ብዬ እኔም በጌታ ሆይ ተመስገን። ወደዚህ አገር እንደሄደ ይድናል ያሉ ሰዎች እዛ ያሉ እየተመሰከሩ ነበሩ። ይሄ ቀላል ነው፣ ከዚህ ከነቢዩ ከዘኪርያስ አያልፍም፣ ይሄ በጣም ይድናል፣ ምንም አይሆንም፣ እዛው አገሩ እንደገባ ይድናል ያሉ ሰዎች ሲሉ ጌታ ፍቃድ ይሁን ያልኩ ይዘን የመጣን እግዚአብሔር ፈውሰው እንደመጣ እንደው እዚህ ጸሎት እዚህ ቤትም አስቀምጠን ትላንትም በጣም ጽኑ የሆነው ጸሎት ሲጸልም በእውነት እየተቀበልኩ ነበር።
እግዚአብሔር በእውነቱን ፈወሰው። በጣም ቆስሎ ነበር፣ ሲንከራተ ነበር። በገመድ ታስሮ በግርግዳም በስተን ሳይቻለን ሲቀር አስረን ነበረ። ከዛም እግዚአብሔር ፈውሶታልና ይሄ ህዝብ ከኔ ጋር እግዚአብሔርን አመሰግን። ኢየሱስ ክብር ይሁንለት። ይሄ ያንሰዋል ያንሰዋል። በሰንሰለት ታስሮ ነው የመጣው ወደዚህ ቤት ሲመጣ ገመድ ነበር፣ በገመድ ነው ያሰር ነው። በጣም ሰው በጉልበት ያለ ሰው ነው እሱን ቀርቦ የሚያሰር የሚችለው። ያኝ ካል በቃ ሰው ላይ ይተፋል፣ ምን ይላል። በጣም ሰውን ሲያባር ነበር። ሰው ይሄ ሰው ይሞታል ብሎ ሰዎች ብዙ ሰዎች ያወሩ ነበር። እግዚአብሔር ከሞት አፋፍ ስላስመለጠ አሁንንም የእግዚአብሔር ህዝብ እግዚአብሔር ታመሰ ክብር አሰሙለት። እስቲ ጭብጨባ አሰሙለት፣ እልልታ አሰሙለት ለኢየሱስ። እስቲ እጁ ይሁን ላይ ቆሰለበት የታሰረበት ነው? አዎ። ወደዚህ ስትመጣ ታስረ ነበር? እንደምን ብሎ አቅፎ ነበር ያመጣው። ከዛ ከካራምንጭ ወደዚህ አማሮ ሲናመጣ ነው ታስሮ ነው የመጣው። ከመጣም አይቻልም ነበር፣ በጣም ሲያስቸግረ መድኃኒት ያስወጠን ነበር የምናስተኛው። አሁን እስከ ተጸለየለት በኋላ ከአርብ በኋላ መድኃኒት ያስወጠን አናውቅም። በራሱ ጊዜ ይተኛ፣ ጤናማ ንግግር ይናገራል። አያስቸግርም። እልልታ ማን ያለው ለኢየሱስ ክብር ለሚገባው። የታሰረውን የሚፈታ ሰንሰለትን የሚበጥስ ይሄ እጅ የታሰርክበት ነው? አዎ። ማን ፈወሰ? በቃ እኔ ሲመጣ እዚህ ሲደርስ ነው አይምሮ ወደ ራሴው ላይ የመለሰው። በቃ ራሴን አላውቅም ተስቼ ነበርኩና እዚህ መጥቼ ነው እንዴት እንደሆንኩን ያወቅኩት። አይምሮውን አታውቅም ነበር ከዛ በፊት ወደዚህ ከመምጣት በፊት? አዎ፣ አላውቅም ነበር። እንዴት እንደመጣው አላውቅም፣ በምን እንደመጣው እንዴት እንደመጣው አላውቅም ነበር። ማይ ጂሰስ። አረ የተቀመጣችሁ ቁሙና ክብር አምጡለት። ለሱ ነው ክብር የሚገባ። ይሄ ማን ነው የፈወሰ? ሰላም ሆንኩ። በቃ ምንም ከእንግዲህ ምንም የሚያስጨንቅ ነገር የለም። አሁን ሁሉም ተፈወሰ። ክብር ይሁንለት። አብዶ የመጣውን ታስሮ የመጣውን የፈታ ኢየሱስ ዛሬ ያንተን ነገር ያስተካክለዋል። አሁን እነሱ ሲናገሩ ቀላለው ያስቸግራቸው ነበር፣ ያስሩት ነበር። ዛሬ ግን ተፈቶ ይኸው ቆሞ እየመሰከረ ነው ያለው። ደስ ብሎሻል እናቴ? በጣም ደስ ብሎኛል። ሰላም ሆኖልሻል አሁን? አሜን። ደስ አለሽ? በጣም ደስ ብሎኛል። ይህን ማን ያደረገው? እግዚአብሔር ነው ይህን ያደረገው። ክብር ይሁንለት። አሜን። ፈውሳችሁ ይጽና በኢየሱስ። ክብር ይሁንለት። ሂድ አሜን ማራናታ ጌታ ኢየሱስ ቶሎና ተፈሰን እንደ ደመና ተፈና ይሃለንና አሜን ማራናታ ጌታ ኢየሱስ ቶሎና ተፈሰን እንደ ደመና በክብርና ይሃለንና በስበዘን እንዳንጠፋ አንተ ኮነ ኢየሱስ ብቸኛ ተስፋ እረስታችን እንድንኖር ሰው አንተነ ሁል ጊዜ የምንናፍቀ ተቅበዝበዘን እንዳንጠፋ አንተ ኮነ ውዴ ብቸኛ ተስፋ እረስታችን እንድንኖር ሰው አንተን ነው በክብር የምንጠብቀ አሜን ማራናታ ጌታ ኢየሱስ ቶሎና ተደርሰን እንደ ደመና በክብርና ይሃለንና አሜን ማራናታ ጌታ ኢየሱስ ቶሎና
ደመና ደመና ይሃለን ሰማያዊው ተርኮት አልፏል ጆባቱ እኔነታችንን አዙግደን በፍጹም ሙላት እሱን እንመስላለን። ከሰማይ የመጣው ሰማያዊው ተርኮት ሄዷል ጆባቱ እኛነታችንን አዙግደን ለትውልድ ሁሉ እሱን እናሳያለን። አሜን ማራናታ፣ አሜን ማራናታ፣ ጌታ ኢየሱስ ቶሎ ና። ደርሰን እንደ ደመና በክብር እናይሃለንና። አሜን ማራናታ፣ አሜን ማራናታ፣ ጌታ ኢየሱስ ቶሎ ና። ደርሰን እንደ ደመና አይሃለንና ከተኛንበት ሁላችን እንቃና ዘይቱን በመቅረዙ ቶሎ ይሙላና ትውልዱን ሁሉ በወንጌል ማርከን የክብርን ሽልማት እንቀበላለን። ከተኛን በጣሁን እንቃና ዘይቱን በመቅረዙ ቶሎ ይሙላና ወጣቱን ወንዱን ሴቱን ለኢየሱስ ማርከን የአባቴ ብሩካን እንባላለን። አሜን ማራናታ፣ አሜን ማራናታ፣ ጌታ ኢየሱስ ቶሎ ና። ደርሰን እንደ ደመና በክብር እናይሃለንና። አሜን ማራናታ፣ አሜን ማራናታ፣ ጌታ ኢየሱስ ቶሎ ና። ደርሰን እንደ ደመና በክብር እናይሃለንና። አሜን ማራናታ፣ አሜን ማራናታ፣ ጌታ ኢየሱስ ቶሎ ና። ደርሰን እንደ ደመና በክብር እናይሃለንና።